ሰላም ያገር ልጆች እንዲከረማችሁ ሰላም ናችሁ ወይ? ያውሪታይል ጉነኝ እንደተለመደው ዛሬ መጥቻለሁ። ስለም ታረጉልኝ አስተያየት ስለምትሰጡኝ ማንኛቸውም ነገሮች በቅድሚያ ከልብ ያመሰግናለሁ። እንደውል ጊዜውም ያው ዛሬ መጥቻለሁ። ዛሬ የነሪታን ጸጉር ማጥበብ ቀን ነው። ለሪታ ዛሬ ምን አደርግላታለሁ የሚለውን አሳያችኋለሁ። ዛሬ ማደርገው የጸጉር ማዮናይዝ ነው የምጠቀመው። ሄር ማዮናይዝ ተጠቀማለሁ። ሄር ማዮናይዝ ይሄ አዲስ የመጣው ሄር ማዮናይዝ ነው። እኔ በጣም ይሄር ማዮናይዝ ተጠቃሚ ነኝ ተቃላችሁ። በጣም ነው የምወደው። በተለይ የኦአርኤስ የሄር ማዮናይዝ በጣም አንደኛ ፋን ነኝ እኔ። ኤኒዌይስ እኔ በጣም ወላጅ ነኝ ማለት ነውና ይሄኛው ግን አልተስማማኝም። አዲስ የመጣው በሳምባይ ተሰራው አልተስማማኝምና የበፊቱ ነበር የሚስማማኝ። ይሄ ግን ለሪታ ጸጉር በጣም ተስማምቷታል። ዛሬ ለሪታ ጸጉር ይሄን እናረግላታለሁ። እኔ የምታጠብበት ቀን ነው፣ ኤላና የምታጠብበት ቀን ነው። ሌሉ ደግሞ ሌላ በሌላ ቪዲዮ ሰራላችኋለሁ ዛሬ ምን እንደማደርግላት። ዛሬ ለሪታ እና ለኤላና ይሄን እጠቀምላችኋለሁ ማለት ነው። ሄር ማዮናይዝ የምጠቀመው በእንቁላል ነው። የእንቁላል አስኳሉን አወጣለሁኝ። ሁለት እንቁላል ከግማሽ ወይ ደግሞ ሶስት እንቁላል አደርጋለሁ። በቂ ነው ለኔ ማለት ነው። እናንተም ሄር ማዮናይዝ በምትጠቀሙበት ሰዓት ላይ በተለይ እነዚህ አይነት ይሄ ቤት ውስጥ ከሚሰሩት ማዮናይዞች ወይ ደግሞ የምግብ ማዮናይዝ ተብለው ከሚሰሩት ከነዚህኞቹ ይልቅ በተለይ የተጎዳ ጸጉር ካላችሁ እነዚህ ማዮናይዞች ከገበያ የሚሸጡት ማዮናይዞች ቤተር ናቸው ብዬ አምናለሁ። በእኔ ኦፒኒየን ለምን ብዙ ሰዎች ኮምፕሌንስ ያቀርቡ ሰማለሁ፣ የተለያየ አስተያየቶች ሰማለሁኝ። እና የጸጉር ማዮናይዝ በጣም ለጸጉር ተብሎ የሚሰሩት የምትጠቀሙ በጣም ደስ ይለኛል። ሀገር ልጆች ወይ ደግሞ ያኛውን ይሄ የምግቡን ሄር ማዮናይዝ ይሄኛውን የምግቡን ለምግብነት የምንጠቀመውን ማዮናይዝ የምትጠቀሙ ከሆነ ደግሞ ጨው የሌላቸውን ተጠቀሙ። ሌላ ጊዜ ባለፈው ጊዜ ሰርቼላችኋለሁ ቪዲዮ እና እሱ ማለት ፈልጋለሁኝ። እንግዲህ ዛሬ ለኤሪታ ጸጉር ጥሩ ፕሮቲን ትሪትመንት ያስፈልገዋል። ፕሮቲን ትሪትመንት አደርጋለሁ ማለት ነው። አንድ ሁለት ማንኪያ ሆፕፉሊ ይሄ በቃታል ብዬ አስባለሁ። ለኤሊያናም ጭምር ስለሆነ የተወሰነ ለኤሊያና ብዙም አልደፍርላት እንደዚህ ነገሮች እና የተወሰነ ትንሽ ይሄን ማደርግላት። ለሪታ ግን ሆፕፉሊ ይሄ በቃታል ብዬ አስባለሁ። ይህንን የሪታ ጸጉሯን እንደዚህ ብቻ ሁለቱን ብቻ አድርጌ እጠቀማለሁ። በተለይ የሄር ማዮናይዝ የምትጠቀሙ ሰዎች ካላችሁ ሄር ማዮናይዝን በእንቁላል ተጠቀሙት። በእንቁላል በአስኳል ብትጠቀሙት በጣም በቃ በተለይ በጣም ጥሩ ጥቅም ታገኙበታላችሁ። በባዶ ብትጠቀሙት ችግር የለውም፣ ግን በጣም ኢፌክቲቭ ለውጥ የምታዩበት እንቁላል ብትጨምሩበት። በተለይ የእንቁላል ቢጫውን ፓርት ሞር ፕሮቲንነቱ ስለሚጨምር ጸጉራችሁ ላይ ጥሩ ለውጥ ታዩበታላችሁ። ለእናንተም ደግሞ ይሄ ውድም ትንሽ ወረድ ያለም ስለሆነ እያባዛችሁ ለረጅም ጊዜ እንድትጠቀሙት ያደርጋችኋል ማለት ነው። ያገሬ ልጆች የሪታን ጸጉር እየቀባው እንገናኛለን። አመሰግናለሁ። ቴንክ ዩ ያው ሀገር ልጆች የሪታን ጸጉር እንግዲህ ግማሹን ቀብቻለሁ፣ ግማሹን ደግሞ እንዴት እንደምቀባው አሳያችኋለሁ ማለት ነው። አደርጋለሁ ዮና ይወላችሁ። ይሄ ሄር ማዮናይዝ ማለት ነው። እንደ ድሮ ሄር ማዮናይዝ አይደለም። በፊት የነበረው ሄር ማዮናይዝ በእንቁላል ሲቀላቀል እንደዚህ አይቀጥንም ነበር። ያሁኑ ሄር ማዮናይዝ ግን ምን እንደሆነ አላውቅም። ሪታዝ እንደዚህ አልኩና በማዮናይዝ በእንትን ሲቀላቀል በእንቁላል ሲቀላቀል ይቀጥናል። በዛ ላይ ደግሞ ሀገር ልጆች ለሪታ ጸጉር በጣም ነበር የሚስማማት። አሁን ግን ምን እንደሆነ አላውቅም። አሳያችኋለሁ እየቀባኋት። ይሄ እንግዲህ በደንብ የተስተካከለ ጸጉር ነው። ጸጉር መነቃቀል ጀመረ። ሪታ ተስተካከለች፣ ቢስ ጸጉሯ መነቃቀል ጀመረ። ነቃቀለብኝ ጸጉሯ ማለት ነው። እና ግን ያው እኔ በፊትም ስለምጠቀመው ከድሮም ጀምሬ ስለምጠቀመው ለሪታ ጸጉር ያው እስኪ ሊያው ብዬ ነው እንጂ ጸጉሯን ሪታ በትክክሉ እንግዲህ ጸጉራችን እንዲያውት እየቀባኋት ጸጉሯን ነቅሎብኛል ማለት ነው። ነቃቅሎታል ጸጉሯል። እንደ ድሮ አይደለም። አሁን በፊት ሄር ማዮናይዝ እኔ ራሴ ለራሴን በምቀባበት ሰዓት ላይ ለልጆቹ በምቀባበት ሰዓት ላይ ጸጉራቸው ላይ ለስለስ ነበር የሚያደርገው። አሁን ግን ለስለስ ራሱ አያደርግም። እዩት፣ ድርቅ የማድረግ ባህሪ አምጥቷል። እና ምን እንደሆነ አላውቅም። ሄር ማዮናይዝ እንደዚህ አድርጎብኝ አላውቅም። እኔ ሄር ማዮናይዝ እየተበላሸ ነው ማለት ነው። ኦአርኤስ እስኪ እናንተስ እንደዚህ አድርጎባችኋል የልጆቻችሁን ጸጉር የእናንተን ጸጉር? እስኪ አስተያየት ስጡኝ ከስር በኮመንት ላይ አስቀምጡልኝ ማለት ነው። ምን አይነት ፊድባክ እንዳላችሁ ማለት ነው። እንደዚህ ሲቀባ እዩት፣ እዩት እጄ ላይ እንዴት እንደሚወጣ ጸጉሩ ማለት ነው። ነገር ልጆች እዩት። እንደዚህ አያደርግም ነበር ሄር ማዮናይዝ ለእኔ ለሪታ ጸጉር ላይ እንደዚህ አድርጎብኝ አያውቅም ነበር። ይህንን እንደዚህ አደርጋለሁ። ኦኬ፣ ይሄ ደግሞ አለ። ይሄ የመጨረሻው ማለት ነው፣ የመጨረሻው ጸጉር ነው። እንደ
እንደዚህ አድርጌ ጸጉሯ ላይ አፈሷለሁ ማለት ነው። እንታጠቃለሁ ለዛ ካፍሊስ ማበጠሪያ አልገባበት ነው። ማበጠሪያ አልገባበት መጣጤ በጣቴ ላፍታታው አያዘዋል። ታይ ጸጉሯን አያዘብኝ ተቀላችሁ። እንደድሮ አይደለም ከቡትስ ነው የገዛሁት። ከሚገርማችሁ የጸጉር ማዮናይዝ ሄር ማዮናይዝ ይሄ ኦአርኤስን ከቡትስ ነው የገዛሁት። ግን በፊት እንደነበሩን አይነት ሄር ማዮናይዞች አይደለም። እንዴት ሆነ አላውቅም። ይሄንን መስላላችኋለሁ። ይሄ ታይ ጽቁዋ አንድ ላይ ቀላቅዬ እንትን ሳደርገው ደግሞ እዩት። ኦ ማይ ጋድ እንደዚህ ሆና ወይታ ፌስኪ ፕሊስ እንደዚህ ሆና እንደዚህ አድርጌ እንግዲህ ዛሬ ብዙ ሰዓት አላቆየሁም። በፊት እንደዚህ ቀብቻት ራሱ ብታደር ችግር የለውም። ዛሬ ግን ጥሩ ነገር ስላላየሁበት ከአንድ ሰዓት በላይ አላቆየሁም ጸጉሯ ላይ። እናንተ ግን ካላችሁ ግን በፊት እንደምትጠቀሙት እንደዚህ ችግር ካመጣባችሁ በቃ እኔ ካሁን በኋላ ሄር ማዮናይዝ ሌላ አይነት ቀይራለሁ ማለት ነው። ይሄን ሄር ማዮናይዝ ኦአርኤስን ቀይራለሁ ማለት ነው። ለምንድን ለእኔም ጸጉር አልተስማማኝም። ቅድም እንዳልኳችሁ አዲስ የመጣው ለሪታ ጸጉርም ደግሞ እንደዚህ ካደረገብኝ የሆነ ችግር ይኖራል ማለት ነው። ለምን እኔ ከኖርማል ሱቆች እንኳን ገዝቼው ቢሆን ፎጊዱን ገዝቼ ነው ላለሁኝ ግን ከቡትስ ነው የገዛሁት። ይሄን ያህል ብሬኬጅ እንግዲህ ከሪታ ጸጉር ላይ አውጥቶብኛል ማለት ነው። የሪታን ጸጉር እንትን ስለ ሪታ ጸጉር ለምንድን በስነ ስርዓት እየተንከባከብኩት የተከታተዬ እየተንከባከብኩት ስለሆነ ትክክለኛውን ውህድ እያደረኩለት ስለሆነ ለውጥ አምጥቷል። እና ግን አሁን ሄር ማዮናይዙ እንደዚህ ከሆነብኝ ችግር አለ ማለት ነገር ልጆች። እንደዚህ አድርጌ በፌስታል ሸፍኝላት ለአንድ ሰዓት አቆይቻት አጥባታለሁ። አጥቢያት ያለውን ሪዛልት አሳያችኋለሁ ማለት ነው። አመሰግናለሁ። ቴንክ ዩ። እንደዚህ አድርጌ አስይዝላታለሁ ወይ ደግሞ ቅባት አድርጌበት ወይ ደግሞ ብሎ ድሮ ያደርገዋለሁ። ምን እንደማደርገው ብቻ አላውቅም። እስካሁን ደስ አልወሰንኩም። የሪታ ጸጉሯ ይሄንን መስሏል። አገር ልጆች ሪታ ዙሪ